የዛሬው ግጥማችን ፍቅር ነሽ። ጡትሽ የምንጭ ውሃ የልብ ያረሰርሳል፣ መዓዛሽ ጠረንሽ መንፈስሽ ያድሳል። ከአንገትሽ ልሸጎጥ ትንፋስሽ ይሙቀኝ፣ እሽሩሩ በኝ ያ ድምፅሽ ናፈቀኝ፣ እሽሩሩ በኝ ያ ድምፅሽ ናፈቀኝ። እንደ ንጋት ኮከብ ዓይንሽ ያባብላል፣ ድምፅሽ በጆሮዬ ፍቅርን ያዘንባል። ሰው አይሸነግልም ፍቅርሽ የእውነት ነው፣ ውለታሽን ከፍሎ የሚጨርስ ማን ነው? በፍቅር ዓለም ላይ መተኪያ የለሽ፣ በፍቅር ዓለም ላይ መተኪያ የለሽ። እናቴ አንቺ እኮ በእውነት ፍቅር ነሽ፣ እናቴ አንቺ እኮ በእውነት ፍቅር ነሽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።